አባቲ አለህ እንደ አጎቴ አዎ አልኩም እኮ አባት ሲመጣ አብረን እንሄዳለን ቢይ ዝም አልኩ ናይስ ከዛ ቁጭ ብለሽ አጫውሽኝ አባት እስኪመጣ ድረስ ቁጭ ብለሽ ብዙ እኮ ምን ነው ነገር አለ እሺ ባክሽ እሺ ይሁን ነገር እኮ ይዤልሽ መጥቻለሁ ምንድነው ቆይማ እነዚህ ልጆች አስተዋወሻቸው? አስተዋወስኳቸው። እሺ በቃ በቃ አጎዘለፍ አሁን እኮ ልጅ አይደለም አድርጌ ተመረቄ ስራ አጥቶኝ ቁጭ ብያለሁ ምኮረኮር ጀርለው ማሁን እንዴ ጤና የለህም እንዴ ሃሎ ሃሎ ቢስኖ ወከኖ ስታይ ከትላለሁ አብረን እንመርሻለን ኦኬ ኦኬ ማሻ አሁን ይሄ ቋንቋ መሆኑ ነው ግን ትብልሽ ተጋደኝ ምን ታረፊያለሽ ምን ታፍሪያለሽ እጂ የማያፍሩትስ እርሶ በስተርጅና አንድኛው እንደው የፈነዱ ወይዚህ መንገድ ላይ እንደምናያቸው ወረምሶች ሱሪዎትን ዝቅ አድርገው እንጣጥ እንጣጥ እያሉ ይሁዱ እሱ ነው የቀሩት ምን ትላለች እቺ ብልስ ሰውነት እኮ ኦኬ ነው የሚያሳፍር መሰለሽ ኧረ ወዲያ ኬኮራች ምን ነው የተተላቸው ነው ካሁን ከፈቆ ፈቆኒ ዞኛ ወይ ጉዲያ ምን ሻለኛ ፈቆኒ ዞኛ ምን ሻለኛ ኧረ ፍቅር ያዙት ከማይሆን የኔነት እንግዲህ አንድ የፍቅር ይዞኝ አንቺን አግብቼሻለሁ ዘፈኑ ከሆነ ሄጅና ዘፋኛን ጠይቃ ሴትዮ አይበሉ ሴትዮ አይበሉ የኮራ የጠራ ስም አለኝ ደመረች ባልቲልኩ አይደል ሻላ አይደለምን ደመነ ደመነ ጎጃም ሳይሆን ሻዬ ደግሞ ማነች በያ ናርከኛበት አይጮብኝ ስራ ፈት ሎ ሚመክረው ታተዋል ለጤና ያርግ እንዴ ዘይውጥ ልጅ አይጮብኝ የሰው ኮምብል ይክሳል አብሬኳችን ይላል አማን ቀርተሽ ነበርታ አልመጥም ነው አረ በስመ አብ ዘመለጠኝ ቀላል አመለጠሽ በስመ አብ ያላመለጠን ብቻ ጠይቅ አረ አቀል ተማሪው እንዳል አስተማሪው ነው አስተማሪው ደግሞ እንዳል ተማሪው ነው ያለው ቴትራንት አማርኛ አስተማሪ ደግሞ ገብታ ኳንተም ፊዚክስ አሳይመንት አልሰጠችም በእናት አሁን ናሳኝ በጨረር ነው ማዋራው ደ ትቀልዳለ እየቀልድኩ አይደለም ትላንትና ካልቸርስ ዴይ ወርከርስ ዴይ ከደር ዴይ ፕሮሙላ ነበር ትላንት ባይገርም የፕሮማችን ዲጄ ጥበቀው ነበር እየቀልድ ነው አረ እየቀልድ አይደለም ማንዬ በተይ ጽዳቶቹ ተሰብስቦ ቲክቶክ ሲሰሩ እንዳለ ተይዘው ተባረው ተማሪው ነበር የሚያጸዳው ትላንትና ሰልፍ ላይ ሁላ የርዳው ጤናው ኮንሰርት አቅርቦ ነበር ትላንት አንዳንድ መነጽር ሰጥቶ ነው ደማቴውን ብላክቦርድ ኳለው አው ብላክቦርድ ቀርቶ ግርግዳ ላይ ነበር ስንጽፍ የነበረው ትላንትና ብቻ ብዙ ነገር ነው ያብለጥሽ ማንዬ ብመጪ ፒስ ነበር ሰራችልኝ ወዶን ኩሌ እኮ ገረመኝ ወዶን ኩሌ ምን ሆንክብኝ ወንድሜ ፍቅር ያዘኝ እኮ እንዴት ብዬ ልጅ እንጅላት ብዬ ግራ ገባኝ እኮ አታስብ ግን ከማን ነው ያለ እታች ላለችው አሮጌት ለእሷ ነው ሰራተኛ ነች እዛ ሰራተኛ አዋዋ ቢካብ ማነው ቢካብ ላይ ሟል እንትልል ሙዱስ ሊገባብ ነበር ይቅርታ ዛሬ መንፈሱን ቡምቡም እናደርግበት ነው እንግዲህ አሁን አየ ባይችርካ ትሄዳለህ ምን ነበር የሚሉ ይሁን ግን ደረቁን እንጀራ ለምን ትበያለሽ
ቃሪያና ሽንኩርት ቲማቲምም ሳለሽ ትላታለህ እ እንከዛ በኋላ በያዘች ብላ ወጋው ከተረጋግሽ ልጥ ማፍቀር የለም ነው ለሰላም እንኳን አይደለም እረፍት አገኘ ማለት አይደለም ውሰደኝ ሬስት ኢን ፒስ ማለት ነው። አንድ ቀን በጣም ተበሳጭቼ በጥፊ መታወት። እንዴ ለምን እንደመታወት ታገልስ? እሷ እንደምትወደኝ አለማውቄ ነበር እሷ እንደ ጥፊ አስመጣኝ። እንዴ አሁን አንድ ሴት ማፍቀሯን ማወቅ ቢያቀተል ትማታለህ ማለት ነው? አሁንም አይን ይናገራል። እንዴት ነው አይን የሚናገር? ልክ እንደዚህ። ጓሽ እስቲ እሺ ያው ምንድን ነው የሚያስቀሽ? የምታዩ ነገር ወዴት አቆሰልሽኝ እኮ ኦኬ። የሆነች ነገርማ ፈልገሻል። ያለ ምክንያትማ እንዲያትፍለቀለቂ ካርድ ገስተሽልኝ thank you very much don't mention it kitchen bed tarag tarag garga sh gurt digastesh ne sh dakka shala and neger la aichala ፕሮግራማችን ተከታታዮች እነሆ በዚህ ሰዓት የሚቀርብላችሁ ሼፍ ለምን የተሰኘው ፕሮግራማችን ጀምሯል። ሶ ዛሬ የምንሰራው ቀለል ያለ ጥብስ ነው። በመጀመሪያ በሶ ያስፈልገናል። በሶን መጀመሪያ እዚህ ውስጥ ከጨመረን በኋላ ከት ምንድን ነው ምን ነው ጥብስ ሰራለሁ ብለህ በሶ ምን ያደርግልህ? አይ ደረቅ እንዲሉ ብዬ እኮ ነው ጥብሱ። እና ሲቀጣይ እንግዲህ በሶን እንመጣለን። በመቀጠል እርግጠኛ ነህ ምግብ መስራት ትችላለህ? አረ እችላለሁ። አንችልም። እና ምን ልሰራ ገባ? እኔም አላውቀውም። ወይ ጉድ! አሁን ምን ላድርግ ነው? አው የነው ያን ማሪ ላስተካክልሽ ወጭ ወጭ ወዳት ወይኔ በጀከረ ነው የሳይ ማን ፓፒ ትዌልችም ደዋጓን ምንድን ነው የሚመስለው? አራ ሊመጣል ሄዶ ነው ማዳና ላም ሲያስፈራ ስቆደ ነው ይመጣል። እሺ የሳይ ወቃብሽ ቦምቦ ክላት ክላት ምን ክላት ነው አለው። አረባናት ቦምቦ ክላት ነው ያለው። እንግዲህ ምን እንደሆነ ምን አውቃለሁ እኔ። የሳይ በቃ እስኪመጣ ወንሽ ነገር ልብላ። ጭራሽ መጨስ ነው እንዴ ዛሬ ደግሞ ይዞብን የመጣው? አይደብራችሁ አባጨስ አራ ምንም ችግር የለውም። ማጭስ እንደፈራ በራስ የሰበን ምን አገባኝ እንዴ ማጨሳል ማለት ነው። አጭስ ይሁን ብቃሉ እንደፈራ ከበናት አያዩ ጎባይ ወጣ ጎባይ ነበር ግን ለምን አላጨስ? አረ ድክርብኝ እርብሽዋ ጫላሉ እዚህ አሽከር ምን ሽው ልብስና አርክሽ ካልሰን ጂራ ፋሩባት እዚህ ተወረልቻል። ጋውኔን አይደል እንዲያደረከው? ስለማርያም እዚህ ነው ስለያሰሩ መዳሪያ እኔ ውጤ ነፍስ ማር አረ እንደሱ አይደለም ይባለው። እግዚአብሔር ስትሎ አመት ያደርስልን ነው። መጀመሪያ ስሜ ቢቴል የሚባለው ስም ማን ነው? ሳሚ ገበጣ ይመቻል። ጉድጓዱ ከኔ ነው። አረ እንደው ለሞት ጥርሲያ ስለማዴ ነው። አይኔን አታስቂው አለች ሴትዮ። ኡፖይ በምን መጣ ነው እንደዚህ ደከማ? በእናት በፓራስ ነው በምን መጣል? እና በፓራስ መጣ ነው እንደዚህ ደከማ? አዩ ደብደቦ ሚሳ ደሞ አሪፍ ፓውስ ነበር አለች። ይምባጣሉ ምን ባላችሁ ሚሳ ቤት ነው በስማ ማፈታፈት ኡህ በቃ ሰው ሞያ ሰው አጋቀረ አሪፍ ቤት ሰራች።
ፓክፔታ ለሁሉም ዳረሰች 50 ደሞ ማጣ አይ ግን ደሞ ቆየ በጣም ፓራሳ ቀስ ይያለች ነበር ፓራሳ ፓስት ነች ማጣም ፓስት ፓስት ምን ይደስ ፓስታ ታግም ባማርኛ ፓስት ፈጣን ነው ፈጣን እንግሊዘኛ ነበር ግባካ አንተም ፈጣን አትለኝም ባማርኛ ፓስት ምን በፈረስ መተደክሞ ነው እንዴ ፓማ ለኔ ይችላል አንተ እስቲ ፓማ ለንደ ፐ አደለ እስቲ ፓራስ ባል ፓራስ ፈረስ እንዴ ይችላል ይችላል ባል አለ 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 ይችላል ይችላል በደካ ማድረግ ፓራስ ፓራስ ባል ፈረስ አስተብሮ ፈንዳ እኛ አስተብሩት አስተብሮ ፈንዳ ወለታችን አስተብሩ እሺ የመጀመሪያ ክላሳችን የምናረጋው አፍ ማፍታታት ነው ብዙ ጊዜ ፈስነን ከከንፈራችሁ ጋር ማነካካት ሳይሆን ከጥርሳችሁ ጋር ያለው ግንኙነት ነው ፈን የሚፈጥሩ እሺ አንተኛው እስቲ በ ፈ ፐ አረ ከዚህ ጥርስን አስነካው ነው ፈ ፐ ፐ ፐ እሺ አንድ ምሳሌ ፈረሱ ፈሱን ፈስቶ ፈርጥጦ ሮጠ የኔ ፓራስ ፓሱን ፓስቶ ፈርጥጦ ሮጠ አይደለም ከከንፈርጋ ሳታነካከው ፈረሱ ፈሱን ፈስቶ ፈርጥጦ ሮጠ የኔ ፓራስ ፓሱን ፓስቶ ፈርጥጦ ሮጠ ጥርስ የላችሁም እንዴ